ወልቃይትና ራያ ስራው ተጀምሯል። አሁን ለምን ተተኮሰም? እድሜያችን ሰባ ነው ቢበዛ 80። የምኑሮ ሆኖ ጠዋት ማታ ፍልሚያ፣ በዶፍ ዝናብ አገር ለጤዛ ተዋድቅን። ሰላም እንደራብን ደስታ እንድናፍቅን፣ ትግላችን ሰልፋችን ያከትማል አንድ ቀን። የዚህ ግጥም ጸሐፊ በእውቀቱ ስዩም ነው። ምናልባትም እኛን ኢትዮጵያውያንን አሁን ላለንበት ወቅት ከዚህ በላይ ገላጭ የሆነ ስንኝ የለም። ከዚህ አሰቃቂ የትግራይ ጦርነት በኋላ ከዚያው ከትግራይ የጦርነት ወሬን ማን ይሰማል ብሎ ጠበቀም። ያ ሁሉ ሰው እንደ ቅጠል የረገፈበት ምድር ድጋሚ የጦርነት ጉሰማ ሲደረግበት ማየት ሰላም እንደራብን ደስታ እንደናፈቅን ሰልፋችን ትግላችን ያከትማል አንድ ቀን የሚለውን ስንኝ ምን ያክል የገዘፈ ሀቅ እንደሆነ ማረጋገጫ ነው። የጦርነቱ ዳፋ ትንሽ እንኳን ባልተነካበት በዚህ ሰዓት ህዝቡ ከመከራው ማቅ አንድ እርምጃ እንኳን ፈቅ ብሎ የሰላም ረፍት ባላገኝበት፣ በአማራ በኩል ያለው በሚንቀለቀል እሳት ውስጥ በሚገኝበት ሰዓት ድጋሚ ሌላ የተኩስ ድምፅ፣ ድጋሚ የግጭት ወሬ፣ ድጋሚ የማስጠንቀቂያ መግለጫና ትንኮሳም እየሆነ ያለው ግን ይኸው ነው። በአማራና በትግራይ ክልል አዋሳኞች ላይ ዛሬም እንደገና የግጭት ወሬዎች እየተሰሙ ነው። የወልቃይትና የራያን ጉዳይ ለመጨረሻ ጊዜ ለመፍታት ስራው ተጀምሯል። ይወስናል የተባለው ኮሚቴ ከፌዴራል መንግስቱና ከአማራ ክልል እንዲሁም ከትግራይ ክልል ተዋቅሮ ስራ ላይ ነው። ነገር ግን በዚህ መካከል የግጭት ወሬ እየተናፈሰ ነው። ቀናት በፊት የትግራይ ክልል አስተዳደር አማራ ክልል ውዝግብ ያለባቸውን አካባቢዎች ያካተተ ካርታ በመመሪያ መጽሐፍ ላይ አካቷል በሚል ለሚመጣው ነገር ኃላፊነቱን የክልሉ መንግስት ይወስዳል ሲል የማስጠንቀቂያ መግለጫ መውጣቱ ይታወቃል። ለምኑ ኃላፊነት እንደሚወስድ ግን አልጠቆመም ነበረም። መግለጫው በአንድ ሀገር ስር ያሉ ሁለት ክልሎች ሳይሆን ባላንጣ የሆኑ ሁለት ሀገራት አንደኛው ለሌላኛው ያወጡት ነበር የሚመስለው። ትልልቅ ሚዲያዎች ሳይቀር የትግራይ ክልል የአማራ ክልልን አስጠነቀቀ በሚል አርዕስት ይህንን መረጃ ይዘውት ወጥተው ነበረም። የትግራይ ክልል አማራ ክልልን አስጠነቀቀ ብሎ ዘገባዎችን ማውጣት በራሱ ሊያስጠይቅ ይገባ ነበረም። ያ አርዕስት በራሱ በሰዎች ልቦና ውስጥ ምን ያክል የጦርነትና የግጭት ስሜት ሊቀሰቅስ እንደሚችል ዜናውን ለመጀመሪያ ጊዜ ተመለከታችሁ መልስ ብላችሁ የራሳችሁን ስሜት አስታውሱትም። ይህ መግለጫ በወጣ ማግስት አሁን ደግሞ በራያ በርሰክላይ አካባቢ በትግራይና በአማራ ሚኒሻዎች መካከል ግጭት ተፈጥሮ እንደነበር ተነግሯል። ከአላማጣ ተጨማሪ ሚኒሻና ህዝብ ወደ ግጭቱ ለመቀላቀል ሲጓዝ በመከላከያ ሰራዊት አማካኝነት እንዳያልፉ መደረጋቸውም ተሰምተዋል። ግጭቱ ከሌሊቱ ጀምሮ እስከ ትላንት ማክሰኞ እኩለ ቀን ድረስ የቆየ ቢሆንም በአሁኑ ሰዓት በአካባቢው የቀጠለ ግጭት የለም። በዚህ አካባቢ የተኩሱ ድምፅ ሲሰማ ይህ የመጀመሪያ አይደለም። ከዚህ ቀደምም ተመሳሳይ ክስተት ተፈጥሮ ህዝቡ ወደ ግጭት ለመግባት ሲጓዝ በመከላከያ ሰራዊት አማካኝነት ክልከላ ተደርጎ ግጭቱ ቆሞ ነበረም። የአሁኑ የራያ ጥቃት የተፈጸመው የትግራይ ክልል አስተዳደር ይህንን የማስጠንቀቂያ መግለጫ ከወጣ በኋላ ነው። በመግለጫው ላይ ይህንን ተከትሎ ለሚመጣ ነገር ኃላፊነት አልወስድም ብሏል። የራያ አላማጣና አካባቢው አመራር እንደተናገሩት የግጭት የተቀሰቀሰው አማራ ክልል ወልቃይትና ራያ በስርዓተ ትምህርቱ ካርታ ላይ ተካቷል በሚል በወጣው መግለጫ ምክንያት ነው ብሏል። ምናልባትም አስተዳደሩ ይህንን ተከትሎ የሚመጣውን ኃላፊነት አልወስድም ያለውም ለዚህ ይሆናል። ይህ የግጭት ወሬ እየተሰማ ያለው የወልቃይትና የራያን ጉዳይ እንዲሁም የተፈናቃዮችን ጉዳይ ለመፍታት እንቅስቃሴ በተጀመረበት ወቅት መሆኑን ልብ ማለት ያስፈልጋል። የትግራይ አስተዳደር ከትላንቱ ግጭት በፊት ያወጣው መግለጫ የተጠቀሰው የስርዓተ ትምህርት ካርታ ላለፉት አንድ ዓመት ተኩል ስራ ላይ እየዋለ ሲሆን ባለፈው ወር ሁለት ወገኖች በአዲስ አበባ በተደረገ ስምምነት የፕሪቶሪያውን ስምምነት የሚያጠና ሁለት ኮሚቴዎች ተቋቁመው ነበረም። በዚህ ስምምነት መሰረት የተቋቋመው አንደኛው ኮሚቴ በኤርትራ ተይዟል የሚባሉ አካባቢዎችን በኤርትራና በኢትዮጵያ ድንበር ላይ ሄዶ የሚያጣራ ነው። ጠቅላይ ሚኒስትሩ ከአልጀርሱ ስምምነት ውጭ ያሉ ጉዳዮችን ሁሉ መንግስት እንደሚያጣራ ከትግራይ ተወላጆች ጋር በነበራቸው ቆይታ መናገራቸው ይታወቃል። ሁለተኛው ኮሚቴ የራያንና የወልቃይትን ጉዳይ የሚመለከት ኮሚቴ ነው። ኮሚቴው የፌዴራል መንግስቱን የትግራይና የአማራ ክልሎችን ያካተተ ነው። ይህም ኮሚቴ ስራ ጀምሯል። የተፈናቀሉ ዜጎች ጉዳይ በኮሚቴው ከወዲሁ እየታየ ነው። የባለበት ሁኔታ መግለጫ ማውጣቱና ራያ ግጭት መሰማቱ አሁንም ይህ ሂደት ሰላም እንዳይፈጥር ከመፈለግ የመጣ ሊሆን ይችላል። በግጭቱ ከራያ ሚሊሻዎች በኩል አንድ ሰው ህይወቱ እንዳለፈና ሌሎች ሁለት ሰዎችም ጉዳት አስተናግደው ሆስፒታል መግባታቸው ታውቋል። ግጭቱ ሊቆም የቻለውም መከላከያ ሰራዊቱ መሃል በመግባቱና የራያ ሚሊሻዎች ወደኋላ ተመለሱ፣ እነርሱም ወደኋላ ይመለሳሉ በማለታቸው እንደሆነ
መረጃዎች ያመለክታሉ። የትግራይ ክልል አስተዳደር አወዛጋቢ ቦታዎች በትምህርት ካሪኩለሙ ተካቷል ብሎ ነው መግለጫ ያወጣው። ግጭት የተቀሰቀሰውም ይህንን ተከትሎ እንደሆነ የአካባቢው አስተዳደሮች ግምታቸውን ተናግሯል። ነገር ግን ይህ ከሆነ ዓመት ከስድስት ወር አልፎታል፣ ወይም አሁን የተደረገ አይደለም። አሁን የወጣ አዲስ የመመሪያ መጽሐፍ የለም። አሁን ለምን መግለጫ ሊወጣ ቻል የሚለውን መመርመር ያስፈልጋል። በህወሓት በኩል አሁንም በፌዴራል መንግስቱ የቀረቡትን መፍትሄዎች ያለመቀበል እንቅስቃሴ እንዳለ በግልጽ የሚታዩ ነገሮች አሉ። በወልቃይትና ራያ ጉዳይ ግጭት እንዲቀሰቀስ የሚፈልጉ ሌሎች ኃይሎች እንዳሉ መረጃዎች ያመለክታሉ። ከኤርትራ ደህንነት ጋር ጥብቅ ቁርኝት እንዳሉ የሚታመነው ሴንተር ፎር ሪሰርች ኤንድ ዶክመንቴሽን የተባለ ገጽ ይዞት በወጣው አንድ ጽሑፍ አሜሪካ በአፍሪካ ቀንድ አካባቢ ያላትን ተጽዕኖ ለመጨመር ትግራይ ያለው የጦርነት ድባብ ሙሉ በሙሉ እንዲጠፋ አትፈልግም ብሏል። አሁን ላይ በወልቃይትና ራያ ሰበብ ሌላ ጦርነት የሚፈጠር ከሆነ ከማንም በላይ ማፈር ያለባቸው ሁለቱን ህዝብ የሚመሩ ፖለቲከኞች ናቸው። እንበልና ህወሓት ይፈልገዋል እንደሚባለው ወልቃይትና ራያን በኃይል መልሶ ይዞ ሰላም ይኖራል ነው ወይንስ ዘላለሙን ሲዋጋ ለመኖር ነው? እንበልና አሁን ባለበት ሁኔታስ በመቶ ሺዎች የሚቆጠሩ የትግራይ ተወላጆች ከነዚህ አካባቢዎች ሸሽተው አሁን ባለው ሁኔታ እንደተፈናቀሉ ይቀጥል ሰላም ይኖራል? አንድ ተራ ምንም ፖለቲካ የማይገባው ታሪክ የማያውቅ ሰው እንኳን ይህ ሊሆን እንደማይችል ያውቃል። የሚያዋጣው ሁለቱ ህዝብ በጋራ በሰላም የሚኖሩበትን ድንበር የሚያፈርስበትን ድልድይ መስራት ነው። ነገር ግን ይህንን እያወቁ ነገሩ አሁንም ወደ ጦርነት እንዲገባ የሚፈልጉ ካሉ ካለማወቅ ነው ሊባል አይችልም። ጦርነቱ ስለሚፈለግ ነው የሚል ድምዳሜ ያስፈልጋል። የሁለቱ ክልሎች መሪዎች ከዚህ በኋላ የሚከፈለውን መስዋዕትነት ከፍሎም ቢሆን በትግራይና በአማራ ክልል አዋሳኞች አካባቢ ጦርነት እንዳይቀሰቀስ ማድረግ አለባቸው። ያለው አሳር እያሳየ በዚህ ላይ ሌላ ግጭት የሚቀሰቀስ ከሆነ የአገሪቱ ህልውና አደጋ ላይ መውደቁ አይቀሬ ነው። መንግስትም ይህንን ታሳቢ አድርጎ የሚታዩትን ግጭት ቀስቃሽ ድርጊቶች ማጥፋት አለበትም። ግጭት ቢቀሰቀስ አሁንም የፌዴራሉ ሰራዊት ዋና ተዋናይ መሆኑ አይቀርም። ከዚህ በኋላ ኢትዮጵያ ሌላ ግጭት የማስተናገድ አቅሙ የላትም። የኢትዮጵያ ህዝብ በአስተዋይነቱ ምክንያት ለአገር አንድነት ቅድሚያ እየሰጠ አገር እዚህ አድርሷል። ነገር ግን ኢትዮጵያ አሁንም ፈተናዋን ያጋመሰች አትመስልም። ሃይማኖት ተኮር ጥቃቱ፣ ብሔር ተኮር ጥቃቱ፣ ጎሳ ተኮር ጥቃቱ አሁንም እንደቀጠለ ነው። ማንነት ተኮር ጥቃቶች በኦሮሚያ ክልል በተለይም እንደቀጠሉ ናቸው። ከሰሞኑ አርሲ የተገደሉት የኢትዮጵያ ኦርቶዶክስ ካህናት አንድ ማሳያ ናቸው። በጋምቤላም እንዲሁ ምክንያቱ በግልጽ የማይታወቅ ግጭት ከሰሞኑ ተፈጥሮ ነበረ። አማራ ክልል ያለው ውጊያ ውድመቱ ግዙፍ ነው። ኦሮሚያ ክልል ያለው ንጹሐንን የሚፈጅ ግጭት እንደቀጠለ ነው። አሁን ደግሞ ትግራይና አማራ አካባቢ ተመሳሳይ ወሬዎች እየተሰሙ ይገኛል። ይህንን የመሰለ መልካምና ታላቅ ህዝብ በሚኖርባት ሀገር ፖለቲከኞችም ሆኑ ሌሎች የመረረ ጥላቸው ውስጥ ሆነው ቀጥለዋል። ማንኛውም አይነት ልዩነት ያለ የነበረና ወደፊትም የሚኖር መልካም ጸጋ መሆኑ እየተዘነጋ አገሪቱ እየተጎዳች ነው። ሁለት ጸጉር ያወጡ ፖለቲከኞችም ሆኑ ሃይማኖት ውስጥ ያሉ ሳይቀሩ እነዚህ መልካም እሴቶች መከበር ይትቡም። ጎራ ለይቶ እሳት መቆስቆስ ለማንም አይበጅም። የህዝባችን የዘመናት የአብሮነት ጸጋዎች አደጋ ለተደቀነበት የኢትዮጵያ ህልውና በመፍትሄነት ይቅረቡ። በፖለቲካው መንደር ውስጥ የነገሱት ጥላቻዎች፣ አሽሙሮች፣ ሐሜቶችና ቅራኔዎች ሃይማኖት ውስጥ ሲገቡ ይከብዳሉ። ለጥቅማ ጥቅምና ለስልጣን ተብሎ ሀገር ማድማት ይቁም። በብሔርና በእምነት ማንነት ስም መቀለድና መቆመር ተገቢ አይደለም። የሀገራችን ህዝብ መልካም እሴቶች አራያ ይሁኑ። ሃይማኖቶችም ሆኑ ፖለቲከኞች የማህበረሰባችን ነጸብራቅ የሆኑ ዘንድ አይናቸውን ይክፈቱ። ኢትዮጵያ በዓለም አደባባይ የሚያስከብሯት የታላላቅ ገድሎች ባለቤት ነችም። ለዘመናት ሲነጥሩባት ከኖሩት ድህነት፣ በሽታ፣ ኋላቀርነትና ተስፋ መቁረጥ በላይ የምትኮራባቸው ታሪኮች የተከናወኑባት ሀገር ነችም። አንገት ሲያስደፉ ከቆዩ መከራዎች በላይ ለአፍሪካ ብሎም ለዓለም ጥቁር ህዝቦች ተምሳሌትነቷ የላቀ ነው። ኢትዮጵያ እንደ መርግ ይከብዱ ከነበሩ ቀንበሮቿ በላይ ታሪኮቿና ገድሎቿ አንጸባራቂ ናቸው። በዚህም ክብር የሚገባት ታላቅ አገር ነችም። ግላዊና ቡድናዊ ጥቅሞችን ለማስከበር ሲባል ትርምስ መፍጠር የዚህ ዘመን ፋሽን ሆኗል። በዚህ የተካኑ ግለሰቦች ወይንም ቡድኖች ብሔርን ወይንም እምነትን ለግጭት መቀስቀሻነት እየተጠቀሙበት ነው። በትምህርት በልምድና በክህሎት ብቁ ያልሆኑ የራሳቸውን ኔትወርክ በመመስረት ህዝብን መቆሚያ መቀመጫ ካሳጡ በኋላ ያገኙትን ዘርፈው ሹልክ ማለት ሲፈልጉ ትርምስ ይፈጥራሉ። አንዱን ብሔር በሌላው ብሔር ላይ ሰርገው በመግባት ጸብ እየፈጠሩ በአንድነትና በሰላም ተከባብሮ ይኖር የነበረውን ህዝብ ይበጠብጣሉ። ወልቃይት ከ30 ዓመት በፊት ሁለቱ ህዝብ እኛና እናንተ ሳይል ተቀላቅሎ ይኖርበት ነበርም። ዛሬም መልካሙና የሚያዋጣው አብሮ መኖር ብቻ ነው። ካልሆነ ግን ገጣሚው እንዳለው
በዱፍ ዝናብ አገር ለጤዛ ተዋድቀን ሰላም እንደራብን ደስታ እንደናፈቀን ትግላችን ሰልፋችን ያከተማላንድቀን ነው። ሰላም ለሀገራችን ይሁን ሰናይ ጊዜን ተመኘን።